ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ዛሬ ቀጣዩን የሲ++ ቲዩቶሪያል ይዤላችሁ መጥቻለሁ። ከዚህ በፊት በነበረው ቪዲዮ ቫሪያብሎች ምንድናቸው፣ ቫሪያብሎች ጥቅማቸው ምንድነው፣ ቫሪያብሎችን እንዴት ስም እንሰጣለን የሚሉና መሰል ነገሮችን አጠቃላይ ስለ ቫሪያብል የተወሰነ ነገር ለማየት ሞክረናል። ዛሬ ደግሞ ዳታ ታይፕስ ወይም ታይፕስ ኦፍ ዳታ እንግዲህ ቫሪያብሎች ዳታን የምናስቀምጥባቸው ኮንቴነር ናቸው ብለናል ከዚህ በፊት። ስለዚህ እነዛ ኮንቴነር ምን አይነት ታይፕ አላቸው፣ ምን አይነት ዳታን ይይዙልናል የሚለውን ዛሬ እናያለን ማለት ነው። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ኖቲፊኬሽኗንም ኦል በማድረግ አዳዲስ ቪዲዮ በመለቅበት ሰዓት እንዲደርሳችሁ ማድረግ ትችላላችሁ። ነባር የሆናችሁ ወይም ከዚህ በፊት ሰብስክራይብ ያደረጋችሁ አለርት ኦን ያደረጋችሁ ኮሜንት በመስጠት ቻናሉ እንዲያድግ የበኩላችሁን አስተዋጽኦ እንድታደርጉ ጠይቃለሁ። ከዛም በተጨማሪ ደግሞ ማንኛውንም ጥያቄ በኮሜንት ማስቀመጥ ትችላላችሁ። ላይክ ሼር እንዳይለየኝ። ቀጥታ ወደ ቪዲዮ እሄዳለሁ ማለት ነው። ዳታ ታይፕስ ዋትስ ዳታ ታይፕስ we need different containers types to store different items። እንግዲህ ቫሪያብሎች የተለያዩ አይነት ሊሆኑ ይችላሉ። ቁጥሮች ሊሆኑ ይችላሉ፣ ስሞች ሊሆኑ ይችላሉ፣ ዴሲማል ወይም በነጥብ የሚቀመጡ ቁጥሮች ሊሆኑ ይችላሉ። እንግዲህ ነጥብ በነጥብ የሚቀመጥ ቁጥርና ኖርማል ቁጥር ወይም ኢንቲጀር ነምበር እና ራሽናል ነምበር የተለያዩ ናቸው ማለት ነው። ስለዚህ እነዚህ ሁሉ ምን አይነት ዳታ እንደሚይዙ የራሳቸው ፕሪዲፋይንድ ፋንክሽን አላቸው ወይም ፕሪዲፋይንድ አይደንቲፋየር አላቸው የሚለይበት ማለት ነው። C++ in programming language ቶታሊ ማለት ነው። those container types are called data types። የስትሪንግ የሚይዙ ኢንቲጀርን የሚይዙ ኤንድ ሌሎች ነገሮችን በነጥብ የሚቀመጡ ቁጥሮች፣ ኖርማል ኢንቲጀሮች ምናምን እያለ የሚለይልን በፕሮግራሚንግ ላንጉዌጅ ዳታ ታይፕ ተብሎ ይጠራል ማለት ነው። it defines proper use of an identifier። አይደንቲፋየሩን በትክክል እንድንጠቀምበት የሚያደርገን ወይም ፕሪቪሌጅ የሚሰጠን ነው ማለት ነው። a variable in C++ must be specified data type። ዳታ ታይፑ መስት ነው መታወቅ አለበት ማለት ነው። አንዳንድ ዳታ ታይፖች ለምሳሌ በቫሪያብሉ በምንሰጠው ቫልዩ የሚወሰኑ አሉ። C++ ጋር ግን ኢንቲጀር ከሆነ ኢንቲጀር ማለት አለብን። ፍሎቲንግ ነምበር ወይም በነጥብ የሚቀመጥ ከሆነ በነጥብ እንዲቀመጥ የራሱ የሆነ ዳታ ታይፕ አለው። ካራክተር ከሆነ ካራክተር፣ ስሞች ከሆኑ ስም። ስለዚህ የተለያዩ አይነቶችን ዳታ ታይፖች ፕሮግራም ስናደርግ አብረን መስጠት ይኖርብናል ማለት ነው። the data type specifies the size and type of information the variable will store። ቫሪያብሉ ለምሳሌ ኤክስ የሚባል ቫሪያብል ቢኖረን ይሄ ኤክስ ምን አይነት ቫሪያብል ነው የሚይዝ፣ ምን አይነት ዳታ ምን አይነት ዳታ 1 2 3 or 1.2 3.4 or something else። እነዚህ ኢንቲጀር ይባላሉ፣ እነዚህ ፍሎቲንግ ፖይንት ይባላሉ። ኦር ደግሞ ምን አለ ካራክተር፣ አንድ ካራክተር ብቻ ኤ ቢ ሲ እያለ የሚሄድ አለ። ይሄ ካራክተር ይባላል። ስትሪንግ ደግሞ ለምሳሌ አበበ ይሄ ስትሪንግ ይባላል። እንደ አንድ ቫሪያብል ጋር ነው የሚቀመጥ። በዚህኛው ኬዝ ኤ ብቻ ናት የምትቀመጠው፣ ቢ ሌላ ቫሪያብል ጋር ማለት ነው። ሌላ ደግሞ ትሩ ኦር ፎልስ ቡሊያን ይባላል። ትሩ ኦር ፎልስ 0 ኦር 1 የሚይዝልን ማለት ነው። ስለዚህ ምን አይነት ዳታ እንደምናስቀምጥበት ቫሪያብሉንም ስፔሲፋይ ማድረግ እንችላለን ማለት ነው። so every variable has its own data type። ማንኛውም ቫሪያብል ምንም አይነት ዳታ ለማስቀመጥ ይሁን በሲ++ ህግ its own data type የራሱ ዳታ ታይፕ ይኖረዋል ማለት ነው። ሌሎች ጋር ሼር ሊያደርገው ይችላል፣ ግን ዞሮ የራሱ ምንድነው ታይፑ ብንባል ለማወቅ የሚያስችል የራሱ የሆነ ዳታ ታይፕ አለው ማለት ነው። and every data type has its own size። የራሱ ሳይዝ አለው። ለምሳሌ ኢንቲጀር ያልኳችሁ ሳይዙ ስንት ነው? ፍሎቲንግ ነምበር ወይም በነጥብ የምናስቀምጠው ኦር ካራክተር፣ ስትሪንግ፣ ቡሊያን እነዚህ ሁሉ የራሳቸው የሆነ ሳይዝ አላቸው።
in C++ there are different types of variables ቫሪያብሎች ብዙ የተለያዩ አይነት ቫሪያብሎች አሉ ማለት ነው። ኮመን ዳታ ታይፕስ አር ኮመንሊ የምንጠቀምባቸው ምን ናቸው? ኢንት እንግዲህ ኢንት ስንል ምን ማለት ነው? stores integer numbers without decimals such as 1 2 3 or -1 2 3 ስለዚህ 1 2 or 20 79 and so on እነዚህ ሁሉ ኢንቲጀር ይባላሉ። ኦር እነዚህ ሁሉ ኔጌቲቭ ሊሆኑ ይችላሉ ሜቢ ማለት ነው። ስለዚህ ይሄ እነዚህን ሁሉ ዲክሌር ለማድረግ እንዲህ አይነት ዳታዎችን መጠቀም የምንፈልግ ከሆነ ለምሳሌ ኤጅ በምንም ታምር ፍሎት አይሆንም። ስለዚህ ኤጅ እኩል ነው ሰምቲንግ መስጠት እንችላለን። ስለዚህ ይሄ ኢንት ከፊት ሊኖረው ይገባል ማለት ነው። ኢንት ከፊት ካለ ኢንት ኤጅ። ስለዚህ ኤጅ የሚባለው ዳታ ፍሎት ወይም በነጥብ መቀበል አይችልም። ከዩዘሩም የሚቀበል ከሆነ በነጥብ አይገባለትም ማለት ነው። በነጥብ ሲገባ ምን አይነት ነገርን ያሳያል? ኢንቲጀሩን ብቻ ይወስዳል። ለምሳሌ 5.9 ብላችሁ ታስገቡለት ላይ ኤጅ 5ን ብቻ ይወስዳል ማለት ነው። 9ን ካንስል ያደርጋታል ማለት ነው። ስለዚህ እንዲህ አይነት ነገሮች ሲስተሞች አሉ። ዳብል ኦር ፍሎት stores floating point numbers with decimals such as 19.99 or -19.99 ዳብል ኦር ፍሎት። ዳብል ምንድነው? ፍሎት ምንድነው? ወደፊት የምናየው ይሆናል። ፍሎት እንግዲህ ከሳይዝ አንፃር ነው። ኢንቲጀር 4 ሳይዝ አለው፣ ፍሎት 4 አለው፣ ዳብል 8 ሳይዝ አለው ማለት ነው። ስለዚህ ሳይዝ ምንድነው? ምን አይነት ጥቅም አለው ሳይዝ የሚለውን ወደፊት የምናየው ይሆናል። ካር stores a single character such as a or b ካፒታልም ስሞልም ሊሆን ይችላል። ካር values are surrounded by single quotes በሲንግል ኮት ሰራውንድ ይደረጋሉ ወይም ይቀመጣሉ። ስናስገባ ኢንተር ስናደርግ የምንቀበለው በሲንግል ኮት ኦር ዲስፕሌይም ስናደርግ ቢሆን በሲንግል ኮት ይሆናል ማለት ነው። ወደፊት የምናየው ነው የሚሆነው በኮድ ማለት ነው። string another data type is string stores text. this one is single character this one is text such as hello world this one is double quote this one is single quote ማለት ነው። ስለዚህ string values surrounded by double quote ስለዚህ ሳይዙም ላርጅ መሆኑን ከካራክተር አንፃር በኮቶቹ ማወቅ ይቻላል ማለት ነው። bool stores values with two states true or false 1 or 0 1 stands for true 0 stands for false ስለዚህ ቡል የሚባለው ዳታ ታይፕ ደግሞ ይሄንን ይይዝልናል ማለት ነው። float can store only 6 or 7 digits which means 4 byte ያልነው ማለት ነው። while double can store about 15 digits which is 8 bit declaration and initialization I think ይችን በቀጣይ ብናያት የተሻለ ነው የሚሆነው። እንግዲህ ዳታ ታይፖች ብዙ አይነት አሉ ብለናል። ዳታ ታይፖች የራሳቸው የሆነ ሳይዝ አላቸው። ኢንቲጀር ዳታ ታይፕ የራሱ የሆነ ሩል አለው። ኢንቲጀር ዳታ ታይፕን የምንጠቀመው ኖርማል ኢንቲጀር በቁጥር ኢንቲጀርን በሂሳብ ኢንቲጀር የሚለውን ይይዝልናል which means ከአንድ ወደ ላይና ማይነሶችንም እያደረገ ይይዝልናል ማለት ነው። ሌላው ደግሞ ምንድነው? ዳብል ወይም ፍሎት አለ። ዴሲማል ፖይንቶችን ይይዝልናል። ካራክተር አለ። ሲንግል ካራክተር ብቻ ነው የሚቀበለው። ፕላስ ቱ ዛት ስትሪንግ አለ። ስትሪንግ ደግሞ የተለያዩ ስሞችን ሊሆን ይችላል። የተለያዩ ወርዶችን ደብል ወርዶችን ሁሉ ሊይዝልን ይችላል ማለት ነው። ሌላው ቡሊያን ነው። ቡሊያን ምንድነው? ትሩ ኦር ፎልስ የሚለውን የሚይዝልን ይሆናል። ስለዚህ ዲክላሬሽን ኤንድ ኢኒሺያላይዜሽን ኔክስት ላይ የምናየው ይሆናል። ለቻናል አዲስ የሆናችሁ በድጋሚ ሰብስክራይብ አድርጉ። ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። እንግዲህ እንቀጥላለን ማለት ነው። ባይ ባይ።